የሮም ንጉስ የነበረው አብያና ሚስቱ ሜናሴር ሁለት ልጆችን ወለዱ። ታላቁን ቴዎዶሲዮስ ታናሹን ደግሞ ዲላሶር አሏቸው። አባቱ ካረፈ በኋላ ቴዎዶሲዮስ ነገሰ። ዲላሶርም በከተማው ውስጥ የሚሰራውን አመጽ ባየ ጊዜ በሌሊት ተነስቶ ከሀገሩ ወጥቶ ትንሽ በዓት አግኝቶ 10 ቀን በዚያ ቆየ። መንፈስ ቅዱስም ኪሮስ ብሎ ጠራውና ለብዙ ሰዎች አባት ትሆናለህ፣ በቃልህም ክርዳድ ይነቀላል። የአንድ ቀን መንገድ ሂድና ገዳማዊ መነኩሴ ታገኛለህ፣ ከሱም ልብሰ ምንኩስናን ትቀበላለህ አለው። እንደታዘዘውም በሄደ ጊዜ ከአንዲት በዓት የራስ ጸጉሩ እስከ እግሩ የሚደርስ ግርማው የሚያስፈራ ገዳማዊ ወጥቶ ኪሮስ መነኩሴ ለመሆን ወደዚህ መጣህን? አለው። ኪሮስም ግርማውን እያደነቀ ቀርቦ ተባረከና 3 ቀን ከቆየ በኋላ ኪሮስ ሆይ እንደ እኔ መሆን ትፈልጋለህን? አለው። እርሱም አዎ በጣም እፈልጋለሁ ባለ ጊዜ አባ በብኑዳ ትንሽ ደመና ጠርቶ በዚያ ላይ በመሆን ከአስቄጥስ ገዳም በመሄድ የምንኩስናን ልብስ ተቀብሎ በዚያች ደመና ኪሮስ ካለበት ቦታ ተመለሰ። ያመጣውንም አልባሰ ምንኩስና ለኪሮስ አለበሰው። ለአባ በብኑዳ ሁልጊዜ በሰርክ ህብስተ ሰማይና ጽዋ ወይን ቅዱስ ሚካኤል ያመጣለት ነበር። አባ ኪሮስ በዚህ ለአባ በብኑዳ እየታዘዘ ሲኖር አንድ ገዳማዊ ሰው ወደ አባ በብኑዳ መጥቶ ሳለ ምንም ነገር እንደሌለው አይቶ ምን ትበላለህ ቢለው አምላካችን ይሰጠናል አለው። ያን ግዳ መነኩሴም በልቡ እንደኛው ሰው አይደለምን እያለ ሲያስብ አባ በብኑዳ በመንፈስ አውቆ ለምን እንዴት አስባለህ? እኔም እንዳንተው በደለኛና ኃጥእ ሆንኩ መነኩሴ ነኝ ሲል መለሰለት። ይህን እየተነጋገሩ ሳለ የሰርክ ጸሎት ደርሶ በህብረት ሲጸልዩ ፈጽሞ ደስ የሚል መዓዛ ሸተተ። ወዲያውም የተዘጋጀ ህብስትና ጽዋ ወይን ይዞ ቅዱስ ሚካኤል ሲመጣ አየና ተቀበለው። የአንግዳ መነኩሴ ግን ቅዱስ ሚካኤል ህብስቱን ይዞ ሲመጣ አላየም ነበር። አሁንም እንዴ ሲል አሰበ። አስቀድሞ ያልነበረ ይህ ጽዋና ህብስት ከየት ተገኘ? ይህ ባህታዊ መሰሪ ነው እያለ አሰበ። አባ በብኑዳም ለምን እንዲህ ክፉ ታስባለህ? አለው። መነኩሴውም አድንቆ ተቀምጠው አብረው መመገብ ጀመሩ። የአንግዳ መነኩሴ ግን ከዚህ ህብስተ ሰማይ ቆርሶ በልብሱ ደብቆ ወደ አስቄጥስ ገዳም ይዞ ሄደ። በዚያ ያሉ መነኮሳትንም ሰብስቦ ያን በረድ የሚመስል ህብስተ ሰማይ አሳያቸው። የት አገኘኸው ቢሉትም በዮርዳኖስ ገዳም ውስጥ በብኑዳ የሚባል መሰሪ ሰው አለ፣ ኑ ተከተሉኝና ታመጡት ዘንድ ወደዚያ ልውሰዳችሁ አላቸው። ይህን ሲነጋገሩ ቅዱስ ሚካኤል መጥቶ ያቺን የህብስት ቁራሽ ወደ ሰማይ ወሰደና በልዑል ፊት ሰገደ። እግዚአብሔርም መልካም አገልጋይ ሆይ የተቀደሰውን ለውሻ የሰጠ በብኑዳ ክፉ አደረገ፣ ስለዚህም በአንበሳ ተሰብሮ እንዲሞት አደረግ። ይህን በረከት ይከለከላል። ይህንንም ህብስት በበረሃ ላይ ፊልሞን ለሚባል መነኩሴ እስከ ዕለተ ሞቱ ሲሳይ እንዲሆን ስጠው አለው። ቅዱስ ሚካኤልም እንደታዘዘው አደረገ። የአስቄጥስ ገዳም ቅዱሳን ያ መነኩሴ እኛን ማን መምህርና ፈራጅ አድርጎ ሾመን አሉት። በዚያን ጊዜ አዘነና ወደ ማደሪያው ሄዶ ታንቆ ሞተ። አባ በብኑዳም ይመጣለት የነበረው መና ተከለከለ። 3 ቀን ምንም ሳይቀምስ ከቆየ በኋላ እያለቀሰ አባ ኪሮስን ልጄ ሆይ ሰይጣን ወደ ማደሪያችን ገብቷል፣ ያገኘን ይህ ነገር ምንድን ነው አለ። ቅዱስ ኪሮስም ያ መነኩሴ መጥቶ ከሄደ በኋላ እግዚአብሔር ተቆጥቷል አለው። አባ በብኑዳም የእግዚአብሔር ፈቃድ ይሁን አለ። ከዚያም አባ ኪሮስ ፍሬን እየሰበሰበ ይመለስ ነበር። አባ በብኑዳ ግን በቀንም ሆነ በማታ ከበዓቱ ሳይወጣ ይጸልይ፣ እንደ መንኮራኩርም ይሰግድ ነበር። አባ ኪሮስም እንዲህ እያለ ሲኖር አንድ ቀን የዕለት ሲሳይ ፍለጋ ወደ አንድ ሀገር ሂዶ ሳለ የኬልቄዶን ንጉሥ
ሞተ። ህዝቡ ሁሉ እየጮሁና እያለቀሱ ምድር እየረገጡ ብዙ የፈረሰኛ ሰልፍ ተሰልፈው በአስክሬኑ ላይ ተድባብ እየዘረጉ ካህናት በማጠንት በፊቱና በኋላው እየዘመሩ ባየ ጊዜ አንዱን ሰው ይህ የማየው ምንድነው ብሎ ቢጠይቅ የኬልቄዶን ንጉስ ስለሞተ ነው አለው። አባ ኪሮስም ለሞተ ሰው ይህን ያህል ይደረጋልን? እኔስ ንጉስ ለልጁ ሰርግ ያደረገ መስሎኝ ነበር አለ። ይህን ብሎ አልፎ ፍሬ ሰብስቦ ወደ ማደሪያው ወደ አባ በብኑዳ በደረሰ ጊዜ አጽሙ በየቦታው ተበታትኖ አንበሳ ሲበላው ባየ ጊዜ በጣም አምርሮ እያለቀሰ ጌታ ሆይ ለምን እንዲህ ታደርጋለህ? ፍርድህ መልካም አይደለም። በመንግስት በመብልና በመጠጥ በደስታ የኖሩትን በክብር እንዲቀበሩ ታደርጋለህ። ስላንተ ሲሉ አባትና እናትን ሚስትና ልጅን ደስታን ሁሉ ትተው በተራራና በዋሻ በጾም በጸሎት የኖሩትን ደግሞ ስጋቸውን ለዱር አራዊት ትሰጣለህ። ያንተን ፍርድ ነገር ሳልሰማ እንዳልነሳ ሕያው ስምህን ብሎ መሬት ላይ ተኛ። ሦስት ቀን ቆየ፣ ምንም አልተገለጸለትም። 40 ቀን ሲሆነው ግማሽ ሥጋው አለቀ። ጌታችን ኢየሱስ ክርስቶስ በመልአክ አምሳል ተገልጾ ተጋዳይ የሆንክ አርበኛ ኪሮስ ሆይ ሰላም ላንተ ይሁን፣ ተነስ አለው። ኪሮስም አንተ ማነህ? መልአከ እግዚአብሔር ከሆንክ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ በል አለው። ጌታችንም በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አለ። ኪሮስ መነሳት ባቃተው ጊዜ ምድርን ሥጋውን አትያዥ ባላት ጊዜ ፈጥኖ ተነሳ። ኪሮስም ጌታችን እንደሆነ አወቀ። መላ ሰውነቱን ዳበሰው። ሰውነቱ እንደ ሕፃን ሆነ። በምድር ላይ ሰግዶ ጌታችን እንደ መብረቅ ሲለወጥና እልፍ አላፍ መላእክት ሲያመሰግኑ አያቸው። ጌታችንም ኪሮስ ሆይ እኔ አንተ ኃላፊ መንግሥት ሚስትህና ልጆችህን የተውህልኝ የማርያም ልጅ ኢየሱስ ነኝ። ስለ ሁሉ ብዙ የብዙ ብዙ ታገኛለህ። በምድር ላይ እንዳንተ ትዕግሥትን የለበሰ አላገኘሁም። ለዚህ እንግዳ መነኩሴ ቅድሳቴን ለምን ሰጣችሁት? ስለዚህ ነው የበብኑዳን ሥጋ ለአራዊት የሰጠሁት። በዚህ ምክንያት በፊቴ እንዳይወቀስ ነው። ለሁሉ ስፍራ ፍዳ አለውና አምላኩ በምድር ላይ የገሠጸው ሰው ብፁህ ነው ያለውን አልሰማህምን? ብሎ ኪሮስን ጠየቀው። ኪሮስም ጌታ ሆይ ፍርድህ ቅን ነው አለ። ጌታችንም ከዚህ በኋላ የነፍስን ከሥጋ መለየት ታይ ዘንድ በገዳም ሂድ፣ ከዚያም ወደ ማደሪያ ተመለስ ብሎ ተሰወረ። ከዚያም ተነስቶ ከታመመችና ከደከመች ሴት ቤት ሄደ። ቅዱሳን መላእክት መሰንቆ፣ የገነት ጽጌ፣ የመንግሥት ልብስ፣ የጽድቅ ተድባብ ይዘው ደስ ይበልሽ፣ ነይ ከድካም ወደ ዕረፍት ውጪ ሲሏ ታየ። ኋላም ከገነት ጽጌ ከአፍንጫዋ ስር ሲያደርጉ ነፍሷ በተድላ ተመስጣ ወጣች። አባ ኪሮስም የነፍስ አወጣጥ እንዲህ ነውን ቢላቸው መላእክት ይህ ለጻድቅ ነው፣ የኃጥአን ነፍስ አወጣጥ ግን አስፈሪ ነው፣ ማየቱም ይቅርብህ አሉት። በመንፈቀ ሌሊት አባ በብኑዳ የክብር አክሊል በራሱ ላይ ደፍቶ የመንግሥት ልብስ ለብሶ የወርቅ ምልክት በእጁ ይዞ ታየውና ልጄ ኪሮስ ሆይ ሰላም ላንተ ይሁን፣ በእግዚአብሔር ዘንድ ታላቅ ክብርን አግኝተሃልና ደስ ይበልህ ብሎ ተሰወረ። ከዚያም ወደ ሀገር ወጥቶ በእጃቸው የእሳት በትር የያዙ መላእክተ ጽልመት እየተራመዱ አንድን የታመመ ሰው ሲከቡት እየሰደቡም ሲጮሁበት አየ። አንቺ ክፉና አመፀኛ ነፍስ ውጪ፣ እንደ ምግባርሽ ይከፈልሽ ዘንድ እያሉ በጭንቅ አስወጧት። ሰራዊተ ጽልመት ተሸክመው ወሰዷት። ሦስተኛው ጽልመተ ሰማይ ስትደርስ ሦስት ጊዜ ወደ መሬት ጣሏት። ቅዱስ ገብርኤል መጥቶ ቅዱስ ኪሮስን በጽጌ ገነት ዳበሰው አጸናውም። አባ ኪሮስም ከዚህ ጊዜ ጀምሮ ለራሴ አዝናለሁ እያለ ቀንና ሌሊት እያለቀሰ የማይተኛና ሳያቋርጥ የሚሰግድ ሆነ። ጌታችንም ተገልጦለት ይህን ያህል ለምን ልብህ ያዝናል ብሎ ካጽናናው በኋላ በጸሎትህ የሚታመኑ ኃጢአታቸውን ይቅርላቸዋለሁ፣ መታሰቢያህን የሚያደርግና በስምህ ኅብስትና ቀዝቃዛ ውሃ የሚሰጥ ካንተ ጋር ያርፋል ብሎ ኪዳን ሰጠው። ቅዱስ ኪሮስም ሰግዶ በፊቱ ሞገስ ካገኘው አባቴ
በብኑዳን ያስገደለውን ያን መነኩሴ ማረልኝ አለው። ጌታችንም እርሱ አንተና አባትህ በብኑዳ ጎዳችሁ እንጂ ምን ተቀማችሁ ቢለው እሱን ካልማርክልኝ እኔን አጥፋኝ አለው። ጌታችንም አክሊልና የመንግስት ልብስ በበረከት የተሞሉ አህጉራትን አዘጋጅቼልሃለሁ፣ ከማርኩ ላንተ ያዘጋጀሁትን ልስጠውን አለው። አባ ኪሮስም ጌታ ሆይ አዎ የፈቀድከውን አድርግ፣ ነገር ግን ማረው አለ። ጌታችንም የኪሮስን ሰውን መውደድ አድንቆ የሰጠሁን አልነሳህም፣ ይልቁንም በሰጠሁ ላይ እጨምርልሃለሁ አለው። ጌታችንም ያን መነኩሴ ያመጡት ዘንድ አዘዘ። ፈጥነውም አመጡት። ጌታችንም ስለ ኪሮስ ስል ማርኩህ አለው። ወደ ረፍትም ይወስዱት ዘንድ አዘዘ። ከዚያም አባ ኪሮስ አጋንንትን እንደ ሰው እስኪገዛቸው ድረስ በጾምና በጸሎት በስግደትና በምልጃ መኖር ጀመረ። ዜናውም በሀገር ሁሉ በተሰማ ጊዜ አንድ መነኩሴ መጥቶ የሥራህ ዜና በሁሉ ተሰምቷል፣ እንዳንተ ያለ ሥጋን የሚበላ ደምን የሚጠጣ አኗኗሩም ሁሉ በዝሙትና በሐሰት የሆነ ማን አለ አለው። አባ ኪሮስም እርኩስ መንፈስ እንደሆነ አውቆ ይህ አባቴን የገደለ አይደለምን ብሎ ከትንሽ ዋሻ ካስወጣው በኋላ ከየት መጣ ብሎ ጠየቀው። እርሱም አንተ ትንሽ ስለሆንክ ምን ሀገር ታውቃለህና አለው። አባ ኪሮስም ይህ እርኩስ መንፈስ ካልቀደምኩት ይህን ድንጋይ በላይ ላይ ይጭንብኛል አለና ጌታ ሆይ ያላንተ ረዳት የለኝምና ይህ ድንጋይ ይወድቅበትና ይደፍነው ዘንድ መውጫም ያጣ ዘንድ እዘዝ አለ። እንደ ቃሉም ወዲያው ሆነ። መውጫም እንዳያገኝ በአብ በወልድ በመንፈስ ቅዱስ ስም አተመው፣ እግዚአብሔርንም አመሰገነ። እርኩስ መንፈስም አባ ኪሮስ ሆይ እስከ መቼ ነው የምትዘጋብኝ ቢለው ጌታችን ዳግም እስኪመጣ ብሎታል። እርኩስ መንፈስም ሳልቀድምህ ቀድመህኛልና ወዮልኝ አለ። አባ ኪሮስ አንድ ቀን ደክሞት ሳለ ነፍሱን መላእክት ወስደው የቅዱሳን ሁሉ መንበርን አሳዩት። አባ ኪሮስ በጌታችን ታዞ ደብረ ባሳት በደረሰ ጊዜ ቤተ ክርስቲያንን ተሳልሞ የእመቤታችንን ስዕል አይቶ ከዐይኖቹ እንባ እየፈሰሰ እመቤቴ ሆይ አስቢኝ አላት። ስዕሊቱም ኪሮስ ሆይ መምጣትህ መልካም ነው፣ የአባትህን አጽም ትጠብቅ ዘንድ ወደ ማደሪያ ተመለስ አለችው። ይህን ሰምቶ ከስዕልቷ ፊት 700 ስግደት ሰገደ። በዕብራይስጥ ቋንቋም እንግዳ ነህና በቃ በምሕረት መዝገብም ተመዝግቦልሃል የሚል ቃል ተሰማ። ከዚያም ባለፈ ጊዜ የዚያ ገዳም መነኮሳት ነቀፉት፣ ወደሚንቁት ቦታም ማደሪያ ሰጡት። በዚያም መስፈር የሚባል ሕማም ለብዙ ጊዜ የታመመና በምድር ላይ የወደቀ ሰውን አገኘ። በራስጌውም ቅዱስ ሚካኤልን፣ በግርጌው ቅዱስ ገብርኤልን፣ በቀኙ ቅዱስ ሩፋኤልን፣ በግራው ደግሞ ቅዱስ ኡራኤልን በክንፋቸው ጋርደው ታየ። እነርሱም በገዳዮች ፊት ሞትን የማይፈራ ሆይ እንዴት ነህ ብለው ሰላምታ ሰጡት። እርሱም አድንቆ በልዕልና ነዋሪዎች ሆይ ከዚህ ለምን ተቀመጣችሁ አላቸው። እነርሱም ይህን ድሃ እንድንጠብቅ ከእግዚአብሔር ታዘናል አሉት። እስከ መቼ ብሎ አባ ኪሮስ ጠየቃቸው። እነርሱም አምላካችን እስከሚያሳርፈን ድረስ ብለው መልሰውለታል። ከዚህ በኋላ ወደ ታመመው ተመልሶ በዚህ ቦታ ከኖርክና ከታመምክ ምን ያህል ዘመን ነው ብሎ ጠየቀው። በሽተኛውም በዚህ ቦታ ስኖር 65 ዓመት ነው፣ ከታመምኩ 20 ዓመት ነው አለው። መልሶም አበምኔቱና የገዳሙ መነኮሳት ይጎበኙሃልን አለው። በሽተኛውም አባቴ ሆይ የለም፣ ፊታቸውንም ካየው 15 ዓመቴ ነው አለ። አባ ኪሮስም አባትህ ማን ነው? እናትህስ ማናት? ብሎ በጠየቀው ጊዜ አባቴ የኬልቄዶን ንጉሥ ነው፣ እናቴም ንግሥት ናት። በአባቴ ቤት ያሉ ሰዎች ወርቁንና ብሩን ቀጭኑንም ልብስ ከብዛቱ የተነሳ በእግሮቻቸው ይረግጡታል አለው። ጥያቄውን በመቀጠል ወደዚህች ገዳም ማን አደረሰ ብሎ ጠየቀው። እንዳንተ ያሉ ሁለት ሰዎች ወደ አባቴ ቤት መጥተው ከዚያ አደሩ። እኩለ ሌሊትም ሲሆን ፊቱ ብሩህ የሆነ ሰው ወደ እኔ መጥቶ ሚሳኤል ብሎ ጠርቶ ሲነጋ ተነስተ
ከነኚህ ቅዱሳን ጋር ሂድ አለኝ። እኔም ወጥቼ ወደዚህ ገዳም ደረስኩ አለው። አባ ኪሮስም የአባቱን የበበኑዳን የሌሎችንም ቤተ መንግስትን እየተው የመነኑ ቅዱሳንን ሁኔታ ያነሳ አጽናናው። እግዚአብሔርም የሚወደውን ይገስጻልና አታድንቅ አለው። ያ በሽተኛ ወይም ሚሳኤልም እውነት ነው፣ ለኔ ይገባኛል፣ ስለ ኃጢአቴም ይህን ተቀበልኩኝ ብሎ መልሶ ዝም አለ። ያን ጊዜ በሞት ያሰናብተው ዘንድ አባ ኪሮስ ወደ እግዚአብሔር ጸለየ። ጌታችንም በክብር መጣ። ጌታችንም አባ ኪሮስን ምን ያህል እንደምወድህ የመላእክት ሰራዊት ያዩና ያውቁ ዘንድ ይህችን የገነት ተክል አበባ ከእጅ ወስደህ በፊቱ ላይ ጣል አለው። ኪሮስም እንዲሁ አደረገ። ያን ጊዜ የበሽተኛው የሚሳኤል ነፍስ ያለ ጻር በፍጥነት ወጣች። መድኃኒታችንም ተቀብሎ ሳማት። ከእርሱ ጋርም በብርሃን ሰረገላ ውስጥ አስቀመጣት። አውጥቶም በሰማያዊ ክብር አኖራት። አባ ኪሮስም አለቀሰ። አባ ኪሮስም የገዳሙን መነኮሳት ያን በሽተኛ ቅበሩት ቢላቸው ፈቃደኞች ባለመሆን አጉረምርመው ነበር። አራቱ የመላእክት አለቆች ሥጋውን በከርቤና በሚአ አጠኑ። የገዳሙ መነኮሳትም የሚሸተን ምንድን ነው? ይህ መነኩሴ ሥራዬን ያውቅ ይሆንን? ተባባሉ። ሥጋውንም በገዳሙ በእንግዳ መቃብር ቀበሩት። ከመቃብሩም ጥሩ ውሃ ፈለቀ፣ ለበሽተኞችም ፈውስ ሆነ። አባ ኪሮስም እነኛን መነኮሳት በክፉ ሥራቸው ገሰጻቸው። መከራም ይመጣባችኋል አላቸው። ሊወግሩትም ድንጋይ ባነሱ ጊዜ ሰረገላ መጥቶ ወደ ማደሪያው አደረሰው። በማግስቱም ሽፍቶች መጥተው የዚያን ገዳም መነኮሳት በሙሉ ፈጇቸው፣ ገዳሙንም አቃጠሉት። አባ ኪሮስ በበዓቱ ሆኖ ሰራዊተ ጽልመት የእነኚህን ክፉ መነኮሳት ነፍስ እያቻኮለ ወደ ሲኦል ሲወስዷቸው አይቶ ይገባቸዋል አለ። ኋላ ግን እነኚህ ስሑታን አሳቱኝ ብሎ እግዚአብሔር ይምራቸው ዘንድ 40 ቀንና ሌሊት ጾመ። አልምራቸውምና አትድከም የሚል ቃል ሰማ። ከዚያም ከጋለ ድንጋይ ላይ ተኝቶ ሥጋውን በእሳት እንደ ተጠበሰ እስኪሆን ድረስ ቆየ። ቃልም አልምራቸውምና አትድከም አለው። እንደገና በሆዱ ተኝቶ ዓይኑ ወልቆ ታወረ። ሰይጣንም ከሩቅ ሆኖ ብዙዎችን በኪዳንህ ያሳትክና ገንዘቤን ልትወስድ የተነሳ ኪሮስ አንተ ነህን? አሁን ዓይንህ ጠፋ፣ ማን ይረዳሃል? ማንስ ይመራሃል? አለው። ይህን ሲሰማ አባ ኪሮስ ወደ ጌታችን ፈጽሞ እያለቀሰ ጸለየ። ጌታችንም ወደ እርሱ መጥቶ ኪሮስ ሆይ ሰላም ላንተ ይሁን፣ በእውነት አንተ ሰውን ወዳጅ ነህ፣ ድካምህ ሁሉ በኢየሩሳሌም ሰማያዊት ተመዝግቧል። ልጁን በስምህ ለሚጠራ በእምነት ሆኖ የገድልህን መጽሐፍ የጻፈ ያጻፈ ያነበበ መባ ዕጣን ለቤተ ክርስቲያን የሰጠ ለአንተ አስራት ይሆን ዘንድ ሰጠው። ካንተም ጋር ባሕረ እሳትን ይለፍ ደስም ይሰኝ አለው። ይህንኑ ብሎ ራሱን በእጆቹ ይዞ ፈወሰው። ቅዱስ ኪሮስም በፊትህ ሞገስ ካገኘው እነኛን መነኮሳት ማርልኝ አለው። ጌታችንም ያመጧቸው ዘንድ አዘዘ። ነፍሳቸውንም ከሥጋቸው ጋር አዋህዶ አስነሳቸው። አባ ኪሮስንም ባዩ ጊዜ አፈሩ። በአባ ኪሮስም ልመና አልባሰ ምንኩስናን ለበሱ። ወደ ገዳማቸውም የሚወስድ መንገድን አሳይቷቸው እንዲሄዱ አዘዛቸው። ከገዳማቸውም ደርሰው ቤተ ክርስቲያን ሠርተው በጾም በጸሎትና እንግዳ በመቀበል ይኖሩ ጀመር። ከብዙ ጊዜ በኋላ ቅዱስ ኪሮስ የእነኛን መነኮሳት ሕይወታቸውን ያይ ዘንድ መልአኩን ላክ ብሎ በጸለየ ጊዜ ጌታችን አንተው ሄደህ ጎብኛቸው ብሎ ደመናን ጠርቶ በዚያ ላይ አውጥቶ በሰላም ሂድ ብሎ አሰናበተው። ኪሮስም ወዲያው ደርሶ ወደ ሚሳኤል መቃብር ሄደ። መነኮሳትም ባዩት ጊዜ ከአበምኔቱ ጋር ሮጠው ሄደው አቅፈው እየሳሙት ደህና ነህን? አሉት። እርሱም ውሻና ነዳይ ለምሆን ለእኔ ይህ ክብር ለምኔ ነው? አላቸው። እነርሱም ባለማወቃችን ያሳዘንህን ይቅር በለን ባሉት ጊዜ እግዚአብሔር ይቅር ይበላችሁ፣ ነገር ግን ሁላችሁም የእግዚአብሔር አገልጋይ ሚሳኤል ሆይ ይቅር በለን በሉት አላቸው። እነርሱም የእግዚአብሔር አገልጋይ ሚሳኤል ሆይ ይቅር በለን አሉ። በዚህ ጊዜ እግዚአብሔር ይቅር ይበላችሁ፣
በእናንተ ምክንያት ወደ መንግስተ ሰማያት ገብቻለሁና የሚል ቃል ሰሙ። እነርሱም ይህ የናቅነውና የጣልነው ሚሳኤል አይደለምን ብለው እያደነቁ አጽሙን ወደ ቤተ ክርስቲያን ውስጥ ሊያስገቡት በፈለጉ ጊዜ ባለበት ተውት፣ ነገር ግን በጸሎቱ ተጠቀሙ ዘንድ ተስካሩን አድርጉ አላቸው። እርሱም እየመከራቸው ወደ ቤተ ክርስቲያን ደረሱ። አባ ኪሮስም የክርስቶስ ማደሪያ ሆይ ሰላም ብሎ በተሳለመ ጊዜ በሐከ ፈላሲ ክቡር ክቡር መጻተኛ ሆይ ሰላም ስላለው አደነቀ። አበምኔቱ በቤቴ እደር ቢለውም አይሆንም ብሎ በሚሳኤል ማደሪያ በነበረው አንጻር ሄዶ አደረ። በማግስቱም ከእንግዲህ ወዲህ በመንግሥተ ሰማያት እንጂ በዚህ ምድር አንተያይምና በጸሎታችሁ አስቡኝ ብሎ ተሰናብቷቸው ወደ ማደሪያው ተመልሶ አጋንንትን ኑ ሲላቸው እየመጡ ሂዱ ሲላቸው እየሄዱ ሲገዛቸው ኖረ። አንድ ጊዜ በጣም በጠና ከታመመ በኋላ በጣም ራበው። በዚያን ጊዜ ቅዱስ ሚካኤል ታየውና ኅብስተ ጽዋ ሰጠው። አባ ኪሮስም በስመ አብ ወወልድ ወመንፈስ ቅዱስ ስም አማተበና ተቀብሎ በላ ጠጣም፣ ፈጣሪውንም አመሰገነ። ማታም ኅብስቱና ጽዋው ሳይጎድል እንደ ቀድሞ አገኘው። ከዚያም እየተመገበ ምንም ሳይጎድል እስከ ሕይወቱ ፍጻሜ ኖረ። አንድ ቀን ሁለት ገዳማውያን ወደ እርሱ ሲመጡ አይቶ ሰይጣናት እንዳይሆኑ ብሎ በማን እንደሚያመልኩና ግብራቸውን በጥብቅ ጠየቃቸው። በአብ በወልድ በመንፈስ ቅዱስ እናምናለን ሲሉት ክርስቶስ የማን ልጅ ነው አላቸው። ወልደ አብ ወልደ ማርያም ነው አሉት። ከዚያ በደስታ ተቀበላቸው። ነገር ግን ስለ ጠየቃቸው አዝነው ለምን እንዲህ ትፈትነናለህ ሲሉት ሰው ወደ እናንተ ሲመጣ ሃይማኖቱን ሳትጠይቁ አትቀበሉ፣ ሰይጣን በሰው ተመስሎ ይመጣልና አላቸው። ከዚያም እግራቸውን አጥቦ ማደሪያ ቦታ አሳያቸው። ጸሎትም ካደረጉ በኋላ ጌታ ሆይ እኚህን እንግዶች ምን ላብላቸው? ከሰጠኸኝ ኅብስት እንዳልሰጣቸው በአባቴ የደረሰ እንዳይደርስብኝ እፈራለሁ አለ። ቅዱስ ሚካኤልም መጥቶ ሁለት ኅብስትና አንድ ጽዋ አምጥቶ ይህን ስጣቸው፣ አንተ ግን የተሰጠህን ተመገብ አለው። ቅዱስ ኪሮስም ያን ወስዶ ለእንግዶቹ ቅዱሳን ምንም የሌለኝ መሆኔን አይተው ከሩቅ ሀገር ሰዎች አመጡልኝ ብሎ ሰጣቸው። በማግስቱም ሕይወታቸውን በነገሩት ጊዜ ቅዱስ ኪሮስ ማኅበረ አጋንንትን ጠርቶ እንዳይደርሱባቸው በስመ እግዚአብሔር አማላቸው። ቅዱሳኑንም ሸኛቸው። ያ የሰጣቸው ኅብስትና ጽዋ ሳያልቅ ባሳዩት ጊዜ ለመንገዳችሁ ስንቅ ይሆናችሁ፣ እስከ ዕለተ ሞታችሁ አያልቅም፣ ለሌላ ግን አትስጡ፣ በጸሎታችሁም አስቡኝ ብሎ ሰላምታ ተሰጣጥተው ተሰነባበቱ። እነርሱም ከበዓታቸው ደርሰው 12 ዓመት ያ ጽዋና ኅብስት ሳያልቅ ኖረ። እነርሱም በክብር አረፉ። አንድ ቀን አረጋዊ መነኩሴ ከሩቅ ሲመጣ ኪሮስ ተመለከተ። የአረጋዊ መነኩሴ ትንሽ ሄዶ ከጥላ ያርፍ ነበረ። ይህን ባየ ጊዜ የደከመው ነው ብሎ ወደዚያው መነኩሴ ቢሄድ እግዚአብሔርን ከወደድከው ተሸከመኝና ወደ ማደሪያ ውሰደኝ አለው። አባ ኪሮስም ሃይማኖትህ ከእኛ ጋር ነውን አለው። አዎ ባለው ጊዜ በስመ አብ ወወልድ ወመንፈስ ቅዱስ በል ሲለው እንዲህ አለ። አባ ኪሮስም በእውነት ክርስቲያን ነው ብሎ ያን አረጋዊ መነኩሴ አዘለውና ትንሽ ሄዶ ደከመው። አረጋዊውም አባ ኪሮስ ደከመህን ሲለው ጸሎትህ ይረዳኛል አለው። በዚያን ጊዜ ተለወጠና እንደ መብረቅ አንጎደጎደ። አባ ኪሮስ ክብሩን ማየት እስኪሳኑ ድረስ በዚያ ጊዜ መሬት ላይ ወደቀ። አባ ኪሮስም ላከብርህ እንጂ ልጎዳህ አልመጣሁምና ተነስ፣ በእውነት እንደምትወደኝና እንደምታከብረኝ እኔ ደግሞ 12 እጥፍ እወድሃለሁ አለው። አንተ ሕመሜን እንደተሸከምክ እኔም እሸከምሃለሁ ብሎ በሰረገላ ተሸክሞ ከማደሪያው አደረሰውና ከእንግዲህስ ከዚህ ዓለም ትሄዳለህ አለው። የአስቄጥስ ገዳም አባ ባውም እንዲገንዝህ አደርጋለሁ ወደ አንተም እመለሳለሁ ብሎ በክብር አረገ። ቅዱስ ኪሮስም አቤቱ በዚህ ዓለም የምኖረው እስከ መቼ ነው ብሎ ሳይበላና ሳይጠጣ 40 ቀን በቆየ ጊዜ ቅዱስ ሚካኤል መጥቶ ትበላና ትጠጣ ዘንድ ኅብስትና ጽዋ ቢሰጥህ
አንተ ተጾማለህን? አሎ ርሱም ሚካኤል መልአኩይ ተወኝ ነፍሴ ተክዛለች አሎ ቅዱስ ሚካኤልም ይበላ ዘንድ ግድ ስላለው በግድ በላ በጣምም ጠጣም ቅዱስ ሚካኤልም አረገ አባ ባውማ በቤተ ክርስቲያን ቆሞስ አለ 3 ጊዜ ባውማ ብሎ ጠርቶ ካስኬት ገዳም ወደ ምራብ አቅጣጫ ወደ በረሃው ውስጥ ሄደና ባኪሮስ የተባለ ገዳማዊ ፈልግ እርሱ ያርፋልና አንተም በረከቱን ትቀበል ዘንድ የሚል ቃል ሰማ አባ ባውማ ተነስተው ወደ በረሃው ሄደ ወደ አንድ በድንጋይ የተዘጋ በአት ደርሶ በቆረቆረ ጊዜ ሁለንተናው በጸጉር የተሸፈነ ገዳማዊ አገኘና ሰላምታ ሰጥቶት አባ ባውማ ሆይ ወደኔ መምጣትህ መልካም ነው አሎ አባ ባውማም የአባ ኪሮስ በአት የት ነው አንተስ በዚህ በአት መኖር ከጀመርክ ስንት ጊዜህ ነው ሲለው 67 ዓመት ነው በዚህ በአት ስኖር ያላንተ በስተቀር ሰውን አላየሁም ብሎት ሰላምታ ሰጥቶት ፈልገው ታገኘዋለህ ብሎ አሰናበተው አባ ባውማም ከዚህ አልፎ ከሶስት ቀን ጉዞ በኋላ ወደ አንድ በአት ደርሶ ባንኳኳ ጊዜ ስምዖን የሚባል ባህታዊ ያገኘ እርሱም ገዢ እንደነበርና ከመነነ ጀምሮ የሰው ገጽ እንዳላየ ነገረው ኪሮስ እንደሆንክ በእግዚአብሔር ስም ንገረኝ ባለው ጊዜ አይሆንም እርሱን በአይነ ታየዋለህ አለው ከዚያም ከአራት ቀን ጉዞ በኋላ ወጥቶ ወደ ቅዱስ ኪሮስ በአት ደርሶ አባት ሆይ ባርከኝ እያላንኳኳ አባ ኪሮስም በአቱን ከፍቶ አስገባው አባ ባውማም በመድር ላይ ወድቆ አባ ኪሮስ አንተ ነህን አለው እርሱም አወነኝ አባ ባውማ ሆይ ስጋዬን ትቀብር ዘንድ መጣህን ጌታዬ ይወስደኝ ዘንድ ተስፋ ሳደርግ ቆየው እኔም እንዳንተ ሰው ነኝና ተነስ አለው አባ ባውማም ተነስቶ መላእክተ ብርሃን ሲወጡና ሲወርዱ አባ ኪሮስንም እያጽናኑት ሲያጥኑ አያቸው አባ ኪሮስም ባውማን ወደ አባ ስምዖን ሄደህ ፍልሰቴ ደርሷልና ፈጥነህና በለው ቀለምና ክርታስም ይዘህና አለው እንዳዘዘውም አደረገ አባ ስምዖንም በመጣ ጊዜ እያዘኑ ከአባ ኪሮስ ጋር ተቃቅፈው መላእክትም አብሯቸው አዘኑ ጌታችን ኢየሱስ ክርስቶስ ተገልጦ አባ ስምዖንና አባ ባውማ ሆይ አባ ኪሮስን እንዲህ በማጽናናት ፈንታ ታስፈሩታላችሁን ስለናንተ ያዘጋጀሁላችሁን አክሊላትና መናብርት ክብርና ጸጋ ብታዩ ፈጽሞ በተደሰታችሁ ነበር አሁንም ድካሙ የበዛ ዋጋው ይበዛል አባ ባውማ የአባ ኪሮስን ከአባቱ ቤት ከወጣ ጀምሮ እስከዛሬ ድረስ የሆነውን ሁሉ ጻፍ አለው መንፈስ ቅዱስ በአባ ኪሮስ ላይ አደረና ከመጀመሪያ ጀምሮ ነገረው አባ ባውማም ጽፎ ፈጸመ ጌታችን ኢየሱስ ክርስቶስ መጥቶ በራሱ ጎን ተቀምጦ አትፍራ ምን ላደርግልህ ትወዳለህ አለው አባ ኪሮስም መቤታችን ቅድስት ድንግል ማርያምን ላያት ወዳለው አለ መቤታችንም በታላቅ ግርማ ተገለጠች እርሱም መቤቴ ሆይ በጸሎትሽ አስቢኝ አላት ዳዊትም ይዘምር ጀመረ አባ ኪሮስም ነፍስ ያለ ጻዕር በደስታ ወጣች ጌታችንም በእጁ ተቀበላት ጌታችንም አባ ስምዖንን እንግዲህስ ወደ ማደሪያ ሂድ አለው አባ ስምዖንም ጌታ ሆይ ከአባ ኪሮስ አትለየኝ ብሎ በተማጸነ ጊዜ ጌታችን ተቆጣውና እኔ የማደርገውን አታውቅም ኋላ ግን ታውቀዋለህ አለው ይህንን ሰምተው አባ ባውማና አባ ስምዖን ወደ ማደሪያቸው ሄዱ የቅዱሳኑ በረከት በላያችን ላይ ደር በማድመጣችንም ከበረከቱ እንሳተፍ ዘንድ ፈጣሪያችን ይፍቀድልን የዛሬው መርሃ ግብራችን ይህን ይመስላል በትረካው ዘርአብሩክ ነበር ሰላሙኑ